የአማራ ክልል መንግስት በሰሜን ጎንደር ዞን በጦርነቱ የደረሰውን ውድመት መልሶ ለመገንባትና ለማቋቋም የሚሆን ከመቶ ሚሊዮን ብር በላይ አበረከተ። በአዳርቃይ ከተማ በተካሄደው የመልሶ ግንባታ የማስጀመሪያ መርሃ ግብር የክልል ቢሮ ኃላፊዎች፣ የዞንና የወረዳ የስራ አመራሮች ተገኝተዋል። አድኖ ማርቆስ ዝርዝሩን ይነግረናል። በአማራ ክልል የተለያዩ አካባቢዎች በጦርነት የደረሰውን ውድመት መልሶ ለመገንባትና ለማቋቋም የክልሉ መንግስት የማስጀመሪያ መርሃ ግብር እያካሄደ ሲሆን በሰሜን ጎንደር ዞንም መርሃ ግብሩን አከናውኗል። የአማራ ክልል ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ ዶክተር ጋሻው አወቀም፣ የክልሉ ዋና ኤነርጂ ቢሮ ኃላፊ ዶክተር ማማሩ አያሌውና የክልሉ መልሶ ግንባታና ማቋቋም ጽህፈት ቤት ዋና ዳይሬክተር ዶክተር አባተ ጌታውን የማስጀመሪያ መሰረተ ድንጋዩን በአዳርቃይ ከተማ አስቀምጠዋል። የአዳርቃይ ወረዳ አስተዳዳሪ አቶ ሚሊየን ታደሰ በዚህ ወቅት እንዳሉት የወረዳው ማህበረሰብ በጦርነት ከፍተኛ ጉዳት ማስተናገዱን አስታውሰው ማህበረሰቡ የመብራት፣ የስልክ፣ የባንክና ከሞላ ጎደልም የውሃ አገልግሎት እንዲያገኝ በመደረጉ ምስጋና አቅርበዋል። ድጋፉ የተሟላና ዘላቂ እንዲሆንም አስተዳዳሪው ጠይቀዋል። ከመሰረተ ልማት አኳያ የስልክ፣ የባንክ እንዲሁም የመብራት አገልግሎት ጀምሯልና በህዝባችን ስም ምስጋና ማቅረብ ይፈልጋሉ። ከኬሪ ኢትዮጵያ ጋር በመተባበር የማይተክሊት የውሃ ፕሮጀክትን በቅርቡ በማስጀመሩ አብዛኛው ችግራችን ከሞላ ጎደል ለመቀነስ ተችሏል። መንግስት ማህበረሰቡን ለመደገፍ ጥረት እያደረገ ቢሆንም በወረዳው አስቸኳይ ምግብ እርዳታ የሚፈልጉ በርካታ የማህበረሰብ ክፍሎች እንደሚገኙ የጠቆሙት አስተዳዳሪው በትምህርት፣ ጤናና ሌሎች ዘርፎችም እየተደረገ የሚገኘው ድጋፍ በቂ ባለመሆኑ የክልሉ ቢሮዎች በስራቸው የሚገኙ ጽህፈት ቤቶችን እንዲያጠናክሩም ጥሪ አቅርበዋል። ከ50 ሺህ በላይ የሚሆኑ ወገኖቻችን አስቸኳይ የምግብ እርዳታ ሊያገኙ አልቻሉም። በዚህም ብዙዎች በረሃብ ምክንያት ለበሽታና ህመም እየተጋለጡ ይገኛል። በመሆኑም የክልሉና የፌዴራሉ መንግስት አስቸኳይ የምግብ አቅርቦት ለህዝባችን እንዲያቀርብ በዚህ አጋጣሚ ጥሬን ማስተላለፍ ፈልጋለሁ። የዞኑ ዋና አስተዳዳሪ አቶ ያለለም ፈንታውን የዞኑ ማህበረሰብ ባለፈው ስርዓት መዋቅራዊ በሆነ መንገድ እንዳይለማ ሲደረግ ቆይቷል ካሉ በኋላ ባለፉት 2 ዓመታት ደግሞ በጦርነት ወድሟል ብለዋል። ሰሜን ጎንደር ከዛ በፊት ስርዓታዊ በሆነ መንገድ አካባቢው እንዳይለማ እያደረገ ለምለም አካባቢዎችን እየቆረሰ የተሻለ መሰረተ ልማት እንዳይካሄድ እያደረገ ሲጎዳው የቆየ አካባቢ ነው። ይህ አካባቢ እነዚህ አካባቢ ያለው ማህበረሰብ ግልጽ ነው፣ ያውቀዋል። ችግር ያጋጥመናል፣ ግን በጥረታችን በእርግጠኝነት እንወጣዋለን፣ እንቀይረዋለን። የመሰረተ ድንጋዩን ካስቀመጡት መካከል የአማራ ክልል መልሶ ማቋቋምና ግንባታ ጽህፈት ቤት ዳይሬክተር ዶክተር አባተ ጌታውን እንዳሉት ጦርነቱ በአገሪቱ ከፍተኛ ጉዳት አድርሷል። በመተባበርና በመተጋገዝ የደረሰውን ውድመት እንገነባዋለን ብለዋል። በጦርነት መላው አገራችን ኢትዮጵያ ሰብአዊ፣ ቁሳዊና ስነልቦናዊ ውድመት ደርሶበታል። ይበልጥም አማራ ክልል ደግሞ የጦርነቱ ግንባር ቀደም ተቋዳሽ በመሆኑ ተደጋጋሚ ጥፋቶች ቢደርሱም የሃይማኖት አባቶች እንደሚሉት ሁሉም ነገር ለበጎ ነው። ለበጎ በመሆኑም ከድሮ በተሻለ እንገነባዋለን፣ ከትናንት በተሻለ መልሰን እናቋቁመዋለን። ጉዳቱ በክልሉ በርካታ ዞኖችንና ከ87 በላይ ወረዳዎችን ያጠቃለለ ነው ያሉት ዶክተሩም የክልሉ መንግስት ለሰሜን ጎንደር ዞን መልሶ ማቋቋም ከ100 ሚሊዮን በላይ ብር ማበርከቱን ተናግረዋል። በአጠቃላይ በሰሜን ጎንደር ዞን ወደ 100 ሚሊዮን የሚጠጋ በጀት ይዘን ነው ዛሬ የመጣ ነው። የጤና ተቋማት፣ ትምህርት ቤቶች፣ የውሃ ተቋማት እና በችግሩ ላይ ጥቃት የደረሰባቸው ቤቶች መገንቢያ የሚሆን በዝርዝር ይዞ መጥቷልና በዝርዝሩም ወደ 19 የሚሆኑ ፕሮጀክቶች ናቸው በዞኑ የመጡት። ከዞኑ 60% የሚሆነው እዛ አድርቃይ ነው። የአማራ ክልል ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ ዶክተር ጋሻው አወቀ በበኩላቸው የክልሉ መንግስት በጦርነቱ ጉዳት የደረሰበትን የሰሜን ጎንደር ዞንን መልሶ ለማቋቋም የማስጀመሪያ መሰረተ ድንጋይ ማስቀመጡን ገልጸው የዞኑ ማህበረሰብ መልሶ ግንባታውን እንዲያግዝም አሳስበዋል። የክልላችን መንግስት ከመልሶ ግንባታ ፕሮጀክቶች ጋር በመቀናጀት የራሱን የውስጥ ሀብትና ከውጭ ሀገርም ቢሆን የሚረዱንን ሀብቶችና ድርጅቶች በማሰባሰብ ጭምር ለሰሜን ጎንደር ዞን በዚህ ዙር ብቻ ከመቶ ሚሊዮን ብር የሚያዝ ድጋፍ አድርጓል ማለት ነው። በመርሃ ግብሩ የተገኙት የክልል ቢሮ ኃላፊዎች በአዳርቃይ ወረዳ በጦርነት የተጎዱ የትምህርት፣ የውሃ፣ የጤናና ሌሎች መሰረተ ልማቶችንና የተጀመሩ የመልሶ ግንባታ ስራዎችን ተዘዋውሮ ተመልክተዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አድኖ ማርቆስ አዳርቃይ።